ሰላም እንዴት ናችሁ? አሁን ያለነው ራስ መኮነን ድልድይ ጋር ነው። ይህ ፊት ለፊት የምትመለከቱት መንገድ ደግሞ ቀጥታ ወደ ፒያሳ ጊዮርጊስ የሚወስድ መንገድ ነው። እኛ ግን ወደ ቀኝ ጥፍ እንልና ወደ አፍንጮበር ጉዟችን እናደርጋለን ማለት ነው። እንግዲህ በዛሬው ቅኝታችን ላሳያችሁ የፈለጉት ከራስ መኮነን ድልድይ እስከ አፍንጮበር ድረስ ያለውን የወንዝ ዳርቻ ልማት ይሆናል ማለት ነው። እዚህ አካባቢ ከመጣው ትንሽ ቆየት ብያለሁ። ነገር ግን ከሳምንታት በኋላ ስመጣ ሁሉም ነገሩ ተቀይሮ ነው ያገኘሁት። በጣም አዳዲስ ለውጥ አለ። እሱን አብረን እንቃኛለን። ይህ ፊት ለፊት የምትመለከቱት የጋምቤላ ሆቴል ነው። ጋምቤላ ሆቴል ስር ላይ የላንድስኬፒንግ እና የማሳመር ስራ እየተሰራ ነበረ። ኦልሞስት እሱ ሙሉ በሙሉ ተጠናቋል። አሁን የቀረ ስራ የለም ማለት ይቻላል። ከሰባ ደረጃ ፊት ለፊት እዚህ ጋር የምትመለከቱት ደግሞ እንግዲህ እየተሰራ ያለው ምንድነው? የሆነ ግድብ ነገር እየተሰራ ነው ያለው። ስሞል ግድብ ነው። ምናልባት ግድቡ ለምን እንደሆነ ግን መረጃው የለኝም። በቀጣይ ተከታትዬ ለምን ፐርፐዝ እንደተሰራ አሳያችኋለሁ። ኦልሞስት እዚህ አካባቢ ያለው ስራ እየተጠናቀቀ ያለው ግድቡ ብቻ ነው የሚቀረው። ማዶ ላይ የምትመለከቱት ላንድስኬፕ እና ግሪነሪ ስራ እየተሰራ ነበር። እሱም ኦልሞስት ወደ መጠናቀቅ ላይ ደርሷል። ከዚህ አካባቢ እየተጠናቀቀ ያለው ወደ ላይ ወደ አፍንጮበር ስንሄድም አፍንጮበር አካባቢ ያለው ወስዳር ቻልማት ኦልሞስት እየተጠናቀቀ ያለው። ሌላ አዲስ ፕሮጀክት እዚሁ 40 ደረጃ አካባቢ እየተሰራ ያለው እሱንም አብረን እንቃኛለን። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ ከወዲሁ እየጋበዝኳችሁ፣ ለቻናላችን አዲስ ሆናችሁ ካላችሁ ቻናሉን ሰብስክራይብ ቪዲዮውን ደግሞ ላይክ አድርጋችሁ እንድትጀምሩት ከወዲሁ ላሳስባችሁ ፈልጋለሁ። ሀሳብ አስተያየት ሲኖራችሁ ደግሞ ኮመንት ላይ ጻፉልን። የት ሀገርና የት ከተማው ናችሁ እንደምታዩት ደግሞ ብትጽፉልን እጅግ በጣም ደስ ይለናል። አብራችሁን ቆዩ። መልካም ቆይታ ይሁንላችሁ። ይህ በቢጫ የተሰመረው መስመር የተሽከርካሪ ፍጥነት መቀነሻ ነው። አሁን ቅርብ ጊዜ የመጣ አዲስ ቴክኖሎጂ ነው። ካሁን በፊት እንደዚህ አይነት የፍጥነት መቀነሻ ቴክኖሎጂ ኢትዮጵያ ውስጥ አልነበረም። ካሁን በፊት የነበረው አሰራር ምንድነው? አስፋልቱን ከመሃል ላይ ይቆርጡና ከፍ አድርገው ወይም ደግሞ ጉብ ያለ ቦታ ነበረ። እሱ ደግሞ ችግር ሲፈጥር ነበረ ለተሽከርካሪዎች ሌላ እንቅፋት የሆነ አደጋ እያጋለጠ ነበረ። ነገር ግን እሱ አሁን ላይ እየቀረን ያለው በሌላ አዲስ ቴክኖሎጂ እየተካነ ያለው። የኛው ቴክኖሎጂ በጣም አሪፍ እንደሆነ እየተነገረለት ነው የሚገኘው። አዲስ አበባ ላይ ገና እየተጀመረ ነው። በጣም ብዙ ቦታዎች ላይ እየተሰራ ነው ያለው። ወደ ክልል ከተሞች ግን ገና እየተጀመረ አይመስለኝም። በጣም አሪፍ እንደሆነ ነው ሀሳብ እየሰጡበት ያሉት ባለሙያዎቹ። ምናልባት ይሄ ቴክኖሎጂ ወደ ሌሎች ወደ ክልል ከተሞች ወደፊት ይሄዳለን ተስፋ እናደርጋለን።